ሰላም ሰላም፣ የመማቲው ቤተሰቦች፣ መብቱ መላኩ ነኝ። በመማቲው ዛሬ ዩቲዩብ አዲስ ለሁሉም ዩቲዩበሮች የለቀቀው እድል አለ። እሱ ምንድን ነው? እሱን አሳያቸዋለሁ። ቀጥታ ወደ ጉዳዩ እንገባለን። መጀመሪያ ክሮም ላይ ትገቡና ክሮም ላይ ገባችሁ በኋላ ዩቲዩብ ላይ ሰርች ታደርጋላችሁ። እንደተለመደው ክሮማችሁን ዴስክቶፕ ሞድ ማድረግ መርሳት የለባችሁ። ዩቲዩብ ስቱዲዮ ኦልሬዲ ነው እዚህ ጋር ዩቲዩብ ስቱዲዮ ስለተቀም ስለነበር youtube.com እየልቅባ ዳን። ምክንያቱም ይሄኛው ፊቸር ዩቲዩብ ስቱዲዮ ላይ ስለሌለ ዩቲዩብ ስቱዲዮን ከስልካችን አንስቶል እናደርጋውና ታ ክሮም ላይ ነው መንገባው። በስልካችን ከሆነ ማለት ነው፣ በፒሲያችን ከሆነ ችግር የለው። ሶ እዚህ ጋር ፕሮፋይላችን ላይ እንገባና ዩቲዩብ ስቱዲዮ እንገባለን። ዩቲዩብ ስቱዲዮ ገባን በኋላ ቪዲዮዎቻችን ያስመርጣናል፣ ኮንተንት ማለት ነው። ኮንተንት እዚህ ጋር ከታች ከፕሮፋይላችን ስር ኮንተንት ምልክቷን እንነካለን። ኮንተንት እዛ እዚህ ኮንተንት ላይ ነን። ዛሬ የማሳያችሁ ፊቸር ዩቲዩብ አዲስ የለቀቀው ነው። እሱም ተምኔል ላይ ነው። ተምኔል እንነካለን። የምንፈልገውን ቪዲዮ መጀመሪያ ክሊክ እናደርግና የምንመርጠው ተምኔል ማለት ነው። ሶ እዚህ ላይ እንደምታዩት ተምኔል ላይ ክሊክ ስታደርጉ ሶስት ነጥብ ያመጣላችኋል። እነዚህን ሶስት ነጥቦች ስትነኳቸው ከዚህ ላይ ኦፕሽኖች አሉ። there are options የመጀመሪያው እንደሚለው ቻንጅ ነው። ሁለተኛው ዳውንሎድ፣ ሶስተኛው ኦቶ ጄነሬት ነው። ተምኔልኛ ራሱ ጄነሬት እንዲያደርግልን ነው። ዛሬ የተለየ ነገር የማሳያችሁ ዩቲዩብ የሚለቀቀው ይሄ ቴስት ኤንድ ኮምፔር የሚለው ነው። ቴስት ኤንድ ኮምፔር ምንድነው? ሶስት የተለያዩ ተምኔሎችን ተጭኑና ዩቲዩብ በጣም ቤስት የሚለውን ይመርጥላችኋል። እንግዲህ የተምኔላችን ሚና በጣም ትልቅ ነው። እንደምታውቁት ተምኔልና ታይትል በጣም ትልቅ ሚና ነው ያላቸው የቪዲዮአችን ቪዚቢሊቲ ላይ ማለት ነው። ሰው እኔ እዚህ ጋር ሶስት ተምኔሎች አሉኝ አስገባለሁ ማለት ነው። ክሊክ ደን ሁለተኛውን ተምኔል አፕዴት እያደረገ ነው። የመጀመሪያው ኦልሬዲ የጫንኩት አለ የዩቲዩብ ለመጀመር የሚለው ማለት ነው። ሶስተኛ ተምኔል ልጫን። ሶስተኛ ተምኔል እዚህ ጋር ክሊክ ተጨርሰው እንደነለዋለው ማለት ነው። ቴስቲንግ ኮምፒየር ያለ ነው። አሁን ራኒንግ ያለ ነው። ደን ከለጠፈው በኋላ ዩቲዩብ ሶስቱንም ተምኔሎች በተለያየ መልኩ ያስተዋውቃቸውና የተሻለ የሚለውን ተምኔል በፐርሰንት ሰጠናል ማለት ነው። ለምሳሌ ተምኔል 1 20% ነው፣ ተምኔል 2 30%፣ ተምኔል 3 50% ያለ ማለት ነው። ደን በጣም የተሻለውን ተምኔል እኛ መርጠን ፕሮፋይል ወይም ተምኔል እናደርጋለን ማለት ነው። ዛሬ ያስኩላችሁ ቪዲዮ ይህን ይመስላል። ለቻናሉ ዲስኮናችሁ ሰብስክራይብ አድርጉት። በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ ፒስ።